ኦርቶዶክስ እኮ ከመጀመሪያው ጀምሮ እዛ እናት ቤተክርስቲያን ተብለሽ ነው የምትማሪው። በቃ እኮ ከመጀመሪያው ኦርቶዶክስ እኮ እንዲህ ነው ወንጌልን የሰበከች የመጀመሪያ ምናምን ትባያለሽ። ግን አትመጪም። ኦርቶዶክስን ታውቅ ነበር ብትይ አሁን ባለው ሁኔታ ያኔ አላውቃት። ሌሎች ፋይሎች ይዘጋሉ፣ መልካም ስራ ይዘጋል፣ በህግ መጽደቅ ይዘጋል። ልጸልይልሽ ይልሻል። ኧረ ወደ ጌታ ነይ ሊያ ምን በይ ነው ታረቂ አይደል? ስለ ማርያም እንደውም በደንብ አልተነገርም ማለት ይችላሉ። ምን አደረግን ማለት ነው? አስታረቀችን እኮ ነው። ኦርቶዶክስን ባወቅሻት ቁጥር ለስጋሽ አይመችም። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? በዛሬው በጥያቄዎቻችሁ መልሶች በተሰኘው መርሃ ግብራችን አንድ እንግዳ ይዘንላችሁ ቀርበናል። ከኢአማንያን የእምነት ተከታዮች ለየት ብሎ ወደ ኢትዮጵያ ኦርቶዶክስ ተዋህዶ ጥሪያችንን አክብረው እንኳን ወደዚች ወደ ቅድስት አማናዊት ወደ ሆነች ወደ ኢትዮጵያ ኦርቶዶክስ ተዋህዶ ስለመጡ ከልብ እናመሰግናለን። ስሙትን ያስተዋውቁልን። መልካሙ ፍስሐ ነው የምባለው። መልካም። በመጀመሪያ እንግዲህ ጥያቄያችን የሚሆነው እንዴት ወደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተመለሱ? ያው ከመጀመሪያው ከልጅነቴም ከቤተሰብም ኦርቶዶክስ ነኝ። አባቴ ካህን ነው። ሊቀትጓን መምሬ ፍስሐ ይባላል። ከዛ መሀል ውስጥ ነው እንግዲህ እኔ የወጣሁት። በልጅነቴ አገለግል ነበር ቤተክርስቲያን። ኦርቶዶክስን ታውቅ ነበር ብትይ አሁን ባለው ሁኔታ ያኔ አላውቃት። አብዛኞቹም ወደዛ የሄድ ነው አላውቃትም፣ ግን እንደምናውቅ ሆነን ነው የምናወራው እና ኦርቶዶክስን አላውቃትም አሁን ባለው እንትን። ያኔ ያው የቤተሰብ ስለሆነ ነው የምጓዘው። ካህን ልጅ በሆነ ምንም በሆነም ያው በልምድ ነው። ገብቶሽ አይደለም? በቃ ሁሉ ነገር የምታየው ነገር መጽሐፍ ቅዱስ ላይ ያለም አይመስልሽ፣ ቅዳሴው ያለ አይመስልሽ፣ ድጓ ያለው አይመስልሽ። የተለያዩ ፕሮግራሞች እንዳለ የምታያቸው ነገሮች ትኩረት ሰጥተን ከመጽሐፍ ቅዱስ ጋር አገናኝተን ይላሉ ምናምን የሚል ነገር ያን በኛ ጊዜም እንደዚህ ብዙም የለም። በቃ ትሄጃለሽ፣ ታቦት ሲወጣ ትያለሽ። አንድ ቀን ለማየት ገባው እንግዲህ ከጸሎት የራቀ ከቤተክርስቲያን የራቀ ከምን የራቀ የት ሊገኝ ይችላል? አሁን እዛ ጋር የሚታየው ነገር ማለት መዝሙር ተብሎ አሁን ሙዚቃ ነው የምለው፣ ሙዚቃው ለሰው ልጆች ይስባል፣ ለስሜትሽ ይፈርባል። ለምን እዛ ጋር ስትገቢ ይስብሻል ሁሉ ነገር። በተለይ በመዝሙር ነው። መዝሙር ስትሰሚ ስሜትሽን የሚነካ ነው። በኦርቶዶክስ ስትመጪ ደግሞ ከስሜትሽን ሳይሆን የነፍስሽን ከእግዚአብሔር የምታገኝበት ከስሜት ይወጣ ነው። ስለዚህ ለስጋው አይመችም። አሁን አብዛኛው ወጣቶች ለምንድን ነው የሚስሉት? ይሄኛውን ክፍተት ነው የሚጠቀሙት። አያነቡ፣ አይሄዱ፣ አይጸልዩ። ጾምም ሲመጣ አሁን ጾም አለ አይደል? አንዴ እንትን ጾም ነው የምን ጾም ነው እየተባለ እንዳይጾም ነው። ሱስ የተባሉ ነገሮች የሚጠቀሙ ሰዎች ወደ ፕሮቴስታንቱ ዓለም ሲገቡ ከነዛ ነገሮች መላቀቅ እንዲችሉ ያደርጋል የሚል ሀሳብ አለ። በዚህ ላይ ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን በአንደኝነትና በዋነኝነት ተቃዋሚ ናት የሱስን በተመለከተ እና ያ ነገር ይቀርፋል ወይ እዛ መግባቱ? አሁን ምን አለ መሰለሽ፣ የማንኛውም ሰው የትም ስለሄደ አይደለም ውሎ ሊለውጠው ይችላል። ሁልጊዜ ከእናንተ ጋር ውል ምንድን ነው ውሎዬ? እዛ ገባሽ ማለት ደግሞም ለትንሽ ጊዜ ትይና ከዛ ተመልሶ ሁሉም ሱስ ውስጥ አንድ የተመልሶ እንትን የሚለው ወደ ኦርቶዶክስ አይመለስም እንጂ ወደ ሱሱም እኮ ይመለሳል። እዛ ተለወጠ የተባለው እኮ ስንት ጊዜ ነው? ባክ አደረገ ነው እዛ የሚባለው። ገባሽ? እሺ፣ ሱስሽን ተውሽ፣ ስድብሽ፣ ስርቆትሽ፣ የተለያዩ ነገሮችስ ማነጻጸር ብንችል በእርሶ አንደበት ብዬ አሰብኩኝ ኢየሱስን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኢየሱስን እና የፕሮቴስታንቱን ዓለም ኢየሱስን እስቲ ያነጻጽሩልኝ በእርሱ አንደበት። እንደውም ደስ የሚል ጥያቄ ነው። ምንድን ነው ከዛ ውስጥ አሁን ስለ አብም ስለ ወልድም ስለ መንፈስ ማለት አሁን ፕሮቴስታንት አለ፣ ኦንሊ ጂሰስ የሚባሉ ደግሞ አሉ፣ ኢየሱስ ብቻ የሚሉት። ይህን ስናገር እንዳይቀላቀል ነው። የየትኛው እምነት ኦርቶዶክስ አሁን ይኸውልሽ፣ ፕሮቴስታንት ተማልኮ ተቃዋሚ ነው። ምንም እኮ ፕሮቴስታንት እምነትም እኮ አይደለም።
አሁን እንደውም ወንጌል አማኞች ብለው እንደውም ካውንስል ብለው አቋቁመዋል መንግስት እንትን ብለዋቸው አንድም እንትን የለም የሆነ አንድ የሆነ ነገር ወጥ የሆነ ነገር የለም ዶክትሪን ነው ያለው ዶግማ የለም ኦርቶዶክስ ጋር ዶግማ አለ ዶግማ ማለት የማይለወጥ የማይሻር የማይቀየር ወይንም በዚህ ዶግማ ላይ ሃይማኖት ማለት ነው ሚስጥረ ስላሴ ሚስጥረ ስጋዊ ሚስጥረ ጥምቀት ሚስጥረ ቁርባን ሚስጥረ ትንሳኤ ሙታን እነዚህን አምስቱን አማደ ሚስጥር ማለት ነው በዛ ውስጥ ያለ ትምህርት ነው ኦርቶዶክስ ማለት ይሄ ነው ዶግማ ከዚህ ከወጣሽ ኦርቶዶክስ ትይዝሻለሽ ነፈቀ ልትባይ ትችያለሽ በሚስጥረ ስላሴ ውስጥ ነው ያለው ሃይማኖቱ በሚስጥረ ስጋዊ ውስጥ ነው ያለው አማድ ማለት መሰረት ማለት ነው ይሄው መሰረት ብሎ አስቀመጡልን የዛ ልዩነቱ ምንድነው በቃ ኢየሱስን አመነሻል በቃ ደነሻል አለቀ ሌሎች ፋይሎች ይዘጋሉ መልካም ስራ ይዘጋል በሕግ መጽደቅ ይዘጋል በቃ ጸድቀሽ ጨርሰናል ነው መጨረሻ ላይ ስትጠየቂ ግን ስራ ባለበለት ስትማለ ተጠጭኛል ይሄን መሰረት አድርጋ ነው እዛ በእምነት ነው ትድኛለሽ የተባለሽ እዚህ ደግሞ እምነት ያለ ስራ ምንድነው ሞት ነው ዮሐንስ 16 ምንድነው የሚለው እኔ መንገድም እውነትም ነኝ አየሽ ኦርቶማለም ማለት ነው እውነተኛ ነው አይደል ዶክስስ መንገድ ነው ቀጥተኛ ፕሮቴስታንት አማላጅ ክርስቶስ እንደሆነ ተማላጅ እንደሆነ ደግሞ ኢትዮጵያ ኦርቶዶክስ ቤተክርስቲያን ትናገራለች በትክክል ግን ስታምኙ አማላጅ ማለት ምን ማለት ነው መቼ ነው ክርስቶስ ያማለደው ከዛ በኋላ ምልጃውን ለማን ሰጠ የሚለው ነው ክርስቶስማ ዛሬ 2000 ዓመት ከራሱ ጋር አስታረቀን አይደል ይላል በቃ ስራውን ሰርቶ ሄደኩ እውነት ነው አሁን ለከማን ጋር ነው የሚያማልድሽ አሁን እነሱ ማማለድ የለም አሉ አይደል ሰው አያማልድም አሉ ልጸልይልሽ ይልሻል አረ ወደ ጌታ ነይ ይላል ምን በይ ነው ታረቂ አይደል ለነሱ ለምሳሌ አሁን ሁለተኛ ቆሮንቶስ ምዕራፍ ራሳቸው ስለናንተ ሲያማልዱ እና ማለት እስከ መቼ ነው ማትፈርደው እያሉ እኮ ባጸደ ነፍስ ጮሁ ነበር አይደል እዛ ጻድቅ እንደዛ እያለኩ እስከ መቼ ነው የምትፈርደው ብለው ባጸደ ነፍስ እኮ መጽሐፍ ቅዱስ ላይ አለ ይጮሃሉ ይላል ከዚህ በላይ ምን እንደ ብዙዎችን ለምሳሌ እኔ እግዚአብሔር ወይ ይቅር በለው ብዬ ጸለይኩበት ጊዜ ነበር እዛ ሳገለግል ሰዎች ማማለድ ይቻሉ እኔ ከቻልኩ እንዴት ነው ቆም ብሎ ማሰብ ያው አባትነት በደንብ ነው ኦርቶዶክስ የምታስተምረው መሰረት አላት ኦርቶዶክስን ባወቅሽ አትቁጥር ለስጋሽ አይመችም ጾሚ ትልሻለች ስግደት ትችልሻለች ምጸልይ መልካም ስራ አድርጊት ያለች ትሩፋቶችን እንድታመጪ የጽድቅን መንገድ እንድትገቢ ልክ ነው አንድ ሰው መልካም ስራ ሳያምን መልካም ስራ ቢሰራ አይጸድቅም የእግዚአብሔር ልጅነት በ40ና በ80 ቀን ነው ኦርቶዶክስ የምትቀበለውና የምታጸናውና አንተ በ40 ቀን ልጅነትን ተቀብለ ነበር መጀመሪያ በፕሮቴስታንት እምነት ውስጥ ከመግባት በፊትና ወደ ኢትዮጵያ ኦርቶዶክስ ስትመለስ በምን አይነት መንገድ ነው የተመለስከው ለምሳሌ 40 ቀን 80 ቀን መጽሐፍ ቅዱስ የለም ይሄ ቋዋሊድ መጽሐፍ ነው ምናምን ያለው የሚል ነገር አለ 66ቱ ተሰበሰቡና እኛ 66 ነው የምንቀበለው የሚሉ ሰዎች በዛ በ338 ሊቃውንት ዘመን ተነሱ እናንተ ይሄንን ተቀበሉ አሉ አባቶች ደግሞ አይ የጎደለ ነገር አለ አሁን ኩፋሌ ላይ አለ እንደ ሄዋን በ80 ቀን ወቀ አዳምስ በ40 ቀን የጎደለ አለ አሁን ቃየልን ደግሞ መጣ ልጆች ወለደች አይደለም ይለው በኦርቶዶክስ አይሽ ከማን ነው ከናቱ አይደለም መባዛት ስላለባቸው አሁን ይሄ እንደዚህ የጎደሉ ነገሮች አሉ የይሁዳ ልጆች ያስተምሩ ዘንድ አዘዘ ይሄንን እንዴት በምን ሊሞሉት ነው ተጎደሉት ነገሮች ማሟላት አለባቸው አዋሊድ ማለት የተወለደ ማለት ነው ከመጽሐፍ ቅዱስ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስትመለስ ያገኛው ወይም ደግሞ የተመለስክበት መንገድ አለ አሁን ለምሳሌ 66ቱ እና 80ዱን ጥናት አድርጋል ተብሎ ታሳቢ ይደረጋልና በምን ያል ግዴ ጥናት አድርገ ነበር ወይ ምንድነው ወደ ኢትዮጵያ ኦርቶዶክስ እንድትመለስ ያደረገ ዋነኛ ምክንያት ብለን ማሳብ እንችላለን ዋነኛ ምክንያት ምንድነው መሰለሽ ብዙ ጊዜ እዛ ባይብል ጥናት እናጠናለን መጽሐፍ ቅዱስ እናጠናለን በምናጠናበት ጊዜ የሚደረጉ ፕሮግራሞች አሉ የሚሆኑ ነገሮች አሉ አረ ይሄ ነገር እኮ ከመጽሐፍ ቅዱስ እኮ አይደለም እንነጋገራለን እንጨቃጨቃለን እኔ በጣም ደግሞ ጠያቂ ነኝ
ማለት ያን የምታደርጊው ከነሱ ጋር መልስ ለመሰጣታት ስለዚህ ለኦርቶዶክስ መልስ ለመስጠት ለኦርቶዶክስ በማጠና ጊዜ ብዙ ነገር ነው እንዴ ምንድነው በተለይ ስለ ማርያም ወይንም በእምነት ብቻ ሳይሆን በሥራ መስደቅ የሚሉት ሁለቱ ወሳኞች ነገሮች ናቸው ምን አይነት አንቺን ሳገኝሽ ጌታ ምን ልክለሰለስ ይችላል ይበግለም ድልለብስ ይችላል ምንም የለም እክስበክስ ያለው ነገር ከባድ ነው ገብቶሻል በዚህ በእነዚህ ነገሮች ሲተካከምስ መጨረሻ ላይ ስለ ድንግል ማርያም ሁለተኛ ደግሞ ኦርቶዶክስ ላይ የደረሰባት የሚደርስባት ጫና በጣም ዘሞኝ እናደድ ነበር እንደውም መግለጫ ሁሉ ጥቁር ለብሼ ሰጥቻለሁ ፕሮቴስታንት ሰው ነበር መከራ ይደርሳል ምናምን ብዬ ነበር ሳስብ የነበረው ግን አሁን ዞሮ መከራው ኦርቶዶክስ ላይ ነው ይሄ ነገር እንትን ማለት አለብኝ ብዬ ስለ ኦርቶዶክስ ማጥናት ጀመርኩ አሁን እኔን ወደዚህ ስመለስ ይሄ በቃ አጋንንት መንፈስ እንትን አለው ኢየሱስ ክርስቶስን ካደ ምናምን ነው የሚሉኝ በምንም ደረጃ ኢየሱስ ኢየሱስ ስላሉ ትክክለኛ መንፈስ አለ ብለህ ማመን አንችልም መንፈስ ቅዱስ ተካኝ ተብሎ ህይወት ለውጥ ከሌለ ምን ነው የነገርከሽ መንገር ለመንገር ላይ ያያያናቸው ያሉት ትክክለኛነቱ በምን ነው አንገለው ብለህ ታስባለህ እዛ ውስጥ ስለነበርክም አዎ እኔ እንደው በጣም አገልግሎቴ እሱ ነው የመጀመሪያ መሳቢያዬ እኔ እንደው ምንድነው እጸልያለሁ አገራችን ሰላም ያድርግልን ነጋዴዎች በሰላም ነግዳችሁ ገዘባችሁ ይትረፍ በዚህ ነው እንጂ ቀጥታ እንደውም አልቀበም ያ ምንድነው የኢየሱስ ክርስቶስን ጌትነት ለመናገር ነው ልክ ነኝ ብለሽ ነው ይዘሽ ሄድሽ ግን የተውሻቸው ነገሮች ብዙ አሉ ገባሽ ክርስቶስን ስትናገሪ መጽሐፍ መቼም ስለ ክርስቶስ ብቻ አልተጻፈም ማለት ከማርያም አሁን ስጋ ነስቷል ነፍስም ወስዷል ማለት ጀምሯል በቃ ኦርቶዶክስ ነው የምትለው ዶክተር ወደ መጀመሪያው መመለስ ነው ለምን እዛ ስትሆኛለሽ ይጸልላታል ነው ድሮ የተማርነው በፕሮቴስታንት ይጸልላላት አልነካትም እሷ እንደ ማንኛውም ሰው ነች ሁሉም ማጥያ ሰርቷል እግዚአብሔር ክብር ጎሏቸዋል ነው ይሄ ጥቅስ የሚናገረው ሁላችሁም ስለ ሌሎች አሉ እንዴ እዚህ ጋር ያለው ነው የምናገረው የውስ አጥያት የሚባል ነገር እዛ ስላለ እኮ ነው ተያይዞ ማርያምም አለባት አጥያተኛ ከሆነች ከእሷ ስጋ ከነሳ ክርስቶስ ምን ሊሆን ነው ፍጹም ሰው መሆኑን ፍጹም ሰው ሆኖ መውጣቱን ለማሳየት ነው እንጂ እንዲሁስ መምጣት አይችልም እንዴ በቃ እሷ ምረጣል እሷ ቅድስተ ቅዱሳን ካልሆነች ከባድ ነው ለምን ሲባል ከሷ ስጋን ከነሳ ከሷ ነፍስ ከነሳ አይ በነሱ ምክንያት አጥያት ወደ ዓለም ገባ አይደል ባዳም ነው ያው ታዲያ በእሷ ምክንያት ካልሆነች እንዴት ተብሎ ነው አጥያተኛ ጻድቅ ሊወልድ የሚችለው ተዋደ ከተዋደ አምላክ ሰው ከሆነ እሷ ምን መሆን አለባት ንጽሕት እንድትለይሽ ነው ከሴቶች የተለየሽ ያለው በድንግልናዋ ብቻ አይደለም በተዋህዶ አይ ኦርቶዶክስ እንዴት እንዳስቀመጠችልን ብናንብኩ አሁን ቆጨኛል ተዋህደ በቃ ከሷ ስጋ ነፍስ ነሳ በጣም የሚደቅ ከዛ ኢሳይያስ በራይ ሆኖ ይሄንን ማናም ነው አላለ ስለ ማርያም ነው የሚናገረው እኛ ስለ ማርያም አይደለም ሲሉ ይነበር ነው ደረቅ መሬት ማለት ከዚህ ጋር አሁን እህል ሊዘራ ይችላል ሊያድግ ይችላል አንድን ጥቅስ ይዘሽ ገደል መግባት የለብሽ ለምሳሌ መዳን በሌላ በማንም ዘንድ እንድንበት ዘንድ የተሰጠ ስለ ስም ነው የሚያወራው በዛን ሰዓት አንድ ሰው ተፈውሶ ነበር አዋያ ስራ ላይ ምዕራፍ 3 ላይ እዛ ጋር ያለው ክፍል ነው ትርጉም የሚያገረው ካለበዚያ ያመነ የተጠመቀ ይድናል ይላል እኮ ስጋዬን የበላ ደሜን የጠጣ ይላል እሱ እኮ ለመታሰቢያ ነው ይልሻል እሱ ደግሞ ቆሮንቶስ ላይ የተናገረው ስለመታሰቢያ ገና ስላልሞተ አስቡት በምትወስዱበት ጊዜ ሊል ነው እዚህ ጋር ዮሐንስ ጋር ስጋዬን የበላ ደሜን የጠጣ ስላለም ይወጣል አይ ስለመዳን ስታወሪ እንደዚህ ትርጉሞች እንደያግባባቸው ካልሽ አንዱን ጥቅስ ዘንጥለሽ ሄደሽ በኋላ ይሄ ነው እዛ ችግር አሁን ሙሉ ማጥናት ስጀምር ነው መረዳት የጀመርኩት። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ አሁን ለምስክርነት ወይም ምስክር ስትሆን ኢትዮጵያ ኦርቶዶክስ ቤተክርስቲያንን እንዴት ትገልጻታለህ? ኦርቶዶክስን ለማወቅ በደንብ ስለምፈልጋለሁ። በጣም ጥልቅ ነች። ጽሞና ጊዜ መውሰድ እፈልጋለሁ ነው። ለምን አሁን እነሱ ማላስቀምጥ ብለውኛል። ከዛ ወገን ያሉ ሰው አዛ ደግሞ ለምንድን ነው ችግሩ? በተለይ ዝምበል እንደነሱ አይውጣው ወንጌል ስለች አይናገባ አሁንት ብለው ይወጡ የተናገሩ ነው አይደል የተሳደቡ ነው አይደል ሃይማኖት አይደለም ይያሉ ነው አይደል ማርያም እንደማንኛውም ሴት ነች በመልካም ስራ መዝደግ አይቻልም አሉ አይደል አይ ይቻላል ይያልኩ ነው እኔ ደግሞ ኦርቶዶክስ ልክ ነች ይያልኩ ነው አንተ ዝም በል እኛ እናገር ነው ቀደም ከሞት ድረስ ይሄንን ባላምን እዚህ ሚዲያ ላይ አልመጣ ምን ያል ጊዜውን ወደ ኦርቶዶክስ ከተመለሰ አሁን እንግዲህ አምና ነው 2015 ላይ ነው
ግን በልቤ ከተመለስ ቆይቷል ሌሎቹ ደግሞ ታዋቂ ለመሆን በቤተክርስቲያን በኩል የሚገኘውን ነገር አስቦ ነው የመጣው የሚል ሐሳብ ሊነገር ይችላል ከዚህ በፊትም ተናግሬያለሁ እኔ እሱን ነው በተለይ ረጅም ጊዜ የፈጀብኝ መምጣት ወደዚህ መምጣት የፈጀብኝ ምንድነው በጣም የተመለሱ እንደሚያስመስሉ አይቻለሁ ለምን መጣ ምናምን የሚባል ነገር አለ በቤተክርስቲያን የምታወቃለሁ ንስሐ ማባት አለኝ ከደግም ተጠምቄያለሁ እንዳለ የቤተክርስቲያን ቀኖናዋል ምናምን አሳልፌ ነው ለሚዲያ የመጣሁት እሱ ሚዲያም ያው ለኛ ትምህርት ትሆናለ ምስክርነት በሚል ነው ሁለተኛ የጠፉትስ የሚል ነገር አለ አሁን በየቤቱ ይታወኛል ታገል ልጆቻችን እንዲሆነ እጅ ያናገራለሁ ያው እግዚአብሔር ይመስገን በጣም ብዙ ሰው አውቼ የተመለሰም አለ ወደፊትም የሚመለሱ አሉ አቃለሁ አምናለሁ እዛም ብዙ ነገር አለ የሚመጡ ሞልቷል ይሄው በዚህ አጋጣሚ የምታዩን ፕሮቴስታንቶች ተመለሱ ደግሜ ላለው ተመለሱ ቆም ብላችሁ አስቡ በድፍረት እንዴት ላለው አው በድፍረት እንዴት ላለው የትኛው በየትኛው ማገልግሎት ውስጥ ነው ኦርቶዶክስ ልክ ነች መጽሐፍ ቅዱስ ሌላውን ለመንቀፍ አይደለም ኤፌሶን 4 ቁጥር 4 ላይ ሃይማኖት አንዲት ነች ፕሮቴስታንት ኦርቶዶክስን ከሚቃወሙበት ዋነኛ ምክንያት አንደኛው የቅዱሳንን አማላጅነት እንዲሁም በአጠቃላይ ቅዱሳንን አይቀበሉም በመጀመሪያ ደግሞ ቅዱሳንን ስናነሳ ደግሞ ቀደም በግንባር ቀደምትነት እመቤታችን ቅድስት ድንግል ማርያም የአምላክ እናትን ነው የምናነሳውና ለዛ ምስክርነትን እንዴት አገኘክ? የሷ ከማማለድ ያለፈ ስለ ማርያም እንደውም በደንብ አልተነገረም ማለት ይችላል በጣም የሚደንቅ ነው ሁለትም ሶስትም ሆናችሁ በስሜ ካላችሁ በመካከል እገኛለሁ አላ እሷ እኮ መገኘት ብቻ ሳይሆን ተዋህዷታል እንዴት ይደንቃል እመቤታችን በስጋም በነፍስም ንጽህት ስለሆነች እንደ ሰው ሰውኛ ስናስብ ግን በነፍስ እንኳን ንጹህ ነን ብለን ብናስብ በእግዚአብሔር ቸርነት በስጋም በፍጹም ንጽህና አናገኝምና የእመቤታችንን መመኘት እንኳን አይገባም ይሄ ማለት ከሷስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ አሁንም ነው ብርሃንን ሰጠችን የሰው ደም ነው አለ ፈሰሰው እኔ የእናት አባቴ ደምና ስጋ እንደወሰድኩት ስለዚህ እሷ ደም ፈሰሰ ማለት ምን አደረገን ማለት ነው አስተጋገችን እኮ ነው አሁን አስቢው ነፍስና ስጋችን ሲዋሃድ ህይወትን ፈጠረ ህይወት ሆነናል እየተነፈስን ነው አንዱ ቢለይስ እንሞታለን አይደል እንግዲህ ውህደቱን አየሽ ለመናገር እንኳን ቃላት ያጣል እንኳን ማማለድ እኮ አይደለም ስለማማለድ አይደለም እሱማ በጣም ቀላሉ ነገር በዛ ምክንያት ማዳኑን ሰራ መንገድ አልሆነች ከሷ ምንም ባይነካ ኖሮ ይሄንን አይባልም ነበር ያጋንንት ትምህርት የተሳሳተ ትምህርት ምናምን የተሳሳተ አይደለም የእውነት ትምህርት ነው አልተነገረላትም መላእክት ማለት ነው እንዴ ስልጣናቸው እንኳን ማማለድ አይደለም ዘካርያስ ምን ትሆናለህ አለ ዱዳ ትሆናለህ አይደል ያለው እሚደምሽ መላእክት ዙሪያሽን ምን ይሉሻል ይደብቁሻል አይደል የሚለው ዙሪያችን ከቦ መላእክቶች አሁን እኔ ስጸልይ መላእክቶች ያግዟችሁ ዘንድ ይላል አይደል ምንድነው የሚያግዙኝ መዳንን ያግዙ ዘንድ ከማማለድ እኮ ያለፈም እኮ ነው ከቶ ለማን ብሎ ሁሉ መዳን ይወሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስ አይደሉም ምን ዕብራውያን ምዕራፍ አንድ ቁጥር 14 ከቶ ለማን ብሏል ሁሉ መዳንን ይወሱ ዘንድ የመዳን እንድንወስ ያግዙናል ማለት ነው እነሱም ያግዛሉ ምን ለማለት የመዳንን ነገር እንወስ ዘንድ ሁሉ ይወሱ ዘንድ ተሰምቷል ማለት ከዚህም ሄዶ ከዛ ምላሽ ይዞ መጣ ስለዚህ የቅዱሳን አማላጅነትና የእመቤታችን አማላጅነት በዚህ ልክ ልትረዳበት የምትችለውና ሰዎች ልታስተምርበት የምትችለው መንገድ አግኝታል ብለ አግኝቻችሁ ትንሽ አውቀት ነው ከአባቶች ደግሞ ስማ ወደፊት እንትስል ደግሞ የበለጠ እንደማቀግጠኛ የበለጠ እንደማስተምር እግጠኛ በመጨረሻ ወደ ሌሎች እምነቶች ወይም ደግሞ ወደ ፕሮቴስታንት ለሚገቡ ሰዎች ምእመናን ከምን አንጻር ነው አብዛኞቹ የሚገቡት ወይም ደግሞ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ምን አጥተዋል ብለህ ታስባለህ? በትምህርት አንጻር ኢትዮጵያ ኦርቶዶክስ ቤተክርስቲያን ምንም አልጎደላትም። ከሰው አካሄድ አንጻር ነው ማለት ሰዎች መጽሐፍ ቅዱስን አንደኛ ይፈሩታል ማለት ከማንበብ አሁን እንዳለ የምንናገረውን ቅዳሴውን ድጓውን ምኑን ከመጽሐፍ ቅዱስ ጋር ብናስተያየው ከመጽሐፍ ቅዱስ ጋር እናገናኘዋለን ሱስም
ኦርቶዶክስ ጋር እንደማትፈቅድና እንደሚተው ሰዎች ማሳየት መቻል አለባቸው ሁለተኛ መማር መጻፍ ቅዱስ መማር አለባቸው ማወቅ አለባቸው መጠየቅ አለባቸው ሃይማኖት የመለወጥ አይደለም እኔ አሁንም ኦርቶዶክስ ሃይማኖት ውስጥ ነው ያልኩት ማንንም ቢለኝ ወዴትም አልሄድም አሁን ምንድነው መጻፍቶችን እያነበብኩ ነው ወጣትነቴን ጊዜን ብዙ ነገር ነው እንትን ያልኩት አሁን ቀሪ ዘመኔን ግን በደንብ አስተምሬ ራሴ ምንትን ብዬ ማለፍ ነው ፈልገው ውድ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን በዛሬው መርሃ ግብራችን እንግዲህ ለረጅም አመታት በፕሮቴስታንት እምነት ውስጥ የነበረ አንድ ወንድማችንን በስቱዲዮአችን ጋብዘን የኢትዮጵያ ኦርቶዶክስ እምነትን ለመከተልና ለመማር የሚፈልግ ምስክርነትን ለመስጠት በስቱዲዮአችን ተገኝቶ በዚህን ያህል ቆይታ አድርገናል ስለተከታተላችሁና አብራችሁን ስለነበራችሁ ልባዊ ምስጋናችን የላቀ ነው በሌላ መርሃ ግብር እንዲሁም በሌላ እንግዳ እስከምንገናኝ መልካም ቆይታን ተመኘን